አንድ ወር ተኩል አንድ ወር ከ20 ቀን ገደማ ከአዲስ አበባ መስተዳደር አመራሮች ጋር ግምገማ አካሄደን ነበር። በተሰሩ ስራዎችና በሚቀሩ ስራዎች ዙሪያ ላይ ከገመገምን በኋላ ክፍለ ከተማዎች መድበናል። ክብርት ከንቲባ አዳነች አቤቤ የራሷ ክፍለ ከተማ እንዲኖራት፣ መለስ ጥራቱ ጃንጥራር ክፍለ ከተማ ይዘው ዝቅ ብለው እንዲሰሩ፣ በዚያ መሰረት ዛሬ ያየነው የወይዘሮ አዳነችን ክፍለ ከተማዎች ነው። ቂርቆስና ለታ ሁለት ወር አልሞላም ያው ስራው ከተጀመረ። በዚህ ሁለት ወር ውስጥ በትክክል የደሃን ህይወት ለመንካት የሚያስችሉ ዝቅ ያሉ ስራዎች ታይተዋል። አንደኛ ዳቦ ፋብሪካዎች በቀን 10,000-15,000-20,000 የሚጋግሩ የዳቦ መጋገሪያ ቦታዎች ታይተዋል። ዳቦ ሲበራከት በዚያው ልክ ዋጋው ይቀንሳል። ዳቦ ከተጋገረ በኋላ መሸጫ ቦታዎች፣ አትክልት መሸጫ ቦታዎች ታይተዋል። እንደዚህ አይነት በቀን እስከ 3,000 የደሃ በቀን አንድ ምግብ መብላት የማይችሉ ከቆሻሻ ቦታ ምግብ ወስደው የሚበሉ ሰዎች የሚበሉ ቦታ ተሰርቷል። እኛ ምን ፈልጋለን? ደሃ ማብላት ከቻል የደሃን ህይወት ማዘመን እንኳን ባንችል ሳይርበው እንዲያደር ማድረግ ከቻል ትልቁ የማንም አገልጋይ ግብ መሆን ያለበት የአንድን ደሃ ህይወት መቀየር እንኳን ባልችል በለት ጎርሶ ጉሮሮ ርሶ ማሳደር አለብኝ ብሎ ከሰራ ለውጥ ማምጣት የሚያስችሉ ስራዎች መስራት እንደሚቻል አይተናል። በከተማ ግብርና ረገድ እየተከናወኑ ያሉ ተግባራት በጥሩ ደረጃ ላይ ይገኛሉ ያሉት ጠቅላይ ሚኒስትሩ፣ ባለሀብቶች ከከተማ አስተዳደሩ ጋር ተባብረው እያከናወኑ ያለው ተግባርም የሚያስመሰግን ነው ያሉት። የጓሮ እርሻ እንዳየው ከተማ እርሻ ያልነው በስፋት ትምህርት ቤት ላይ የተሰራ ነው። በተለያዩ ቤት ቅርስ በጣም ጥሩ ስራ የሚሰሩ ያሉት የቤት ቅርስ መምህራን፣ ተማሪዎች ያሉ ዳይሬክተሮች በጣም መሞገስ መመስገን አለባቸው። በጣም ጥሩ ስራ የሰሩት ሰፊ ቦታ ነው እያለሙት ነው ያሉት። የዳቦ መጋገሪያ የሚያዘጋጁ የግል ባለሀብቶች እዚህ የምታየውን ጀማል ነው የሚሰራው። አንድ ቦታ ቢኒያም እየሰራ ነበር፣ ሌላ ቦታ ኦቪድ እየሰራ ነበር። እነዚህ ሰዎች ኢትዮጵያውያን ናቸው። በዚሁ መንገድ ያደጉ ሰዎች ናቸው። ሁሉም ኢትዮጵያዊ በዚሁ መንገድ ነው ያደገው እና መለስ ብሎ የአባቶቹን ታሪክ በማይደግም መልክ ለልጆቹ መልካም ነገር ቢሰራ ጥሩ ነው የሚሆነው። ያው እነ ጀማል በጣም በርከት ያለ ቦታ ላይ እያገዙ ነው ያሉት። የቢኒያምን የሚያየ ነው በጣም ጥሩ ስራ ነው። የግል ባለሀብት በትክክለኛው መንገድ ካስተባበር ነው ማገዝ እንደሚችልም ያየንበት ነው። ሁለት ወር ባልሞላ ጊዜ ውስጥ የተከናወነው ተግባር ተስፋ ሰጪ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በከተማዋ ቀጣይነት ያለው ለውጥ ለማምጣት ይህ ተግባር መስፋፋት አለበት ብለዋል። ከሁሉ በላይ ግን በጣም ተስፋ ሰጪው ነገር አንድ የሚያዘንብ ቤት ውስጥ የምትኖር እናት በዚህ የክረምት ስራ ቤቷን የማደስ ቤቷን የመተካት ስራ በጣም ተስፋ ሰጪ ነው። በአንድ ወቅት አንድ ጥቁር ሰው ቤተሰቦቹን መርዳት ፈልጎ እናቱን መኪና ልግዛልሽ ወይ ወርቅ ልግዛልሽ ወይ ሲላት፣ እናቱ ማለት አያቱ፣ እኔ የምፈልገው ዲሰንት ሀውስ ነው አለችው። ዲሰንት ሀውስ ማለት ማታ ስተኛ ሲዘንብ ቢያድር ጠዋት ስነሳ አልጋይ ካረጠበ ከዛ ያለፈ ነገር አልፈልግም አለችው። እና እኛ የምንፈልገው የተቀናጣ ሶፋ የተቀናጣ ነገር ሳይሆን ዝናብ ሲዘንብ ሳይዘንብባቸው እናቶች ሳይሳቀቁ መደቀን ታቃለ ቆርቆሮ ምናም በየቦታው ሳይደቅኑ እንዲያድሩ ማድረግ ነው። ለዚህ ደግሞ ከተማው አሁን ትክክለኛ ስራ የጀመረ ይመስለኛል። የሚያግዙ የግል ባለሀብቶች አሉ፣ ያልገቡ ደግሞ ሰዎች አሉ። የሀብት ጥግ መጨረሻው ይሄንን ስራ መስራት ነው። ቅድም ለጀማል ሳነሳለት ነበር፣ ብዙ ባለስልጣናት በነጻ ይበሉ ነበር፣ እሱ ይጠጡ ነበር። ያንን በጀት ወደዚህ መልሶ በሺ የሚቆጠር ሰው እየመገበ ነው ያለው። ለራሱም ጥሩ ነው፣ ለሜድሮክም በጣም ጥሩ ነው። በእርግጠኝነት ሼክ መሐመድ አላሙዲን የሚፈልገው ይሄንን ስራ ነው። ብዙዎቹም ባለሀብቶች በማይረባ ቦታ ጊዜያቸውን ከሚያባክኑ ሀብታቸውን ከሚያጠፉ እየሰሩ እያደጉ፣ እግረ መንገድ ደግሞ ድሃውን ማገዝ ያስፈልጋል። ድሃውን ከረሳን ድሃውን ካላበላን የጊዜ ጉዳይ ነው እንጂ ሀብት ያው ይፈርሳል። እና ዛሬ ባየሁት ነገር በጣም ደስ ብሎኛል። አንደኛ ሁለት ወር ባልሞላ ጊዜ ውስጥ እርሻው ተስፋ ሰጪ ነው፣ የዳቦ መጋገሪያ ተስፋ ሰጪ ነው፣ የድሃ ድሃ የሚመገብበት ቦታ ተስፋ ሰጪ ነው። የሚገነቡ ቤቶች በመቶ የሚቆጠር ቤት የተገነባ ነው፣ ለድሃዎች የሚሸጥ አይደለም የሚሰጥ። ይሄ በጣም የሰውን ህይወት ሊቀይር የሚችል ስራ ስለሆነ መስፋት መበራከት አለበት። ዋናው ጉዳይ የሚያገለግሉ ሰዎች ውሏቸውን ማየት ነው። ድሃ የሚውሉበት ድሃ ያለበትን ህይወት ካየን በአንድ ቀን አይቀየርም። በአንድ ቀን የሚቀየር ሀገር አይደለም የያዝ ነው።
በአንድ ጀንበር ምቀይ ከተማ ለሚያዝ ነው ስራ ይፈልጋል። በየአመቱ ግን 500 ሰው 1000 ሰው 2000 ሰው ሌሎች ግንባታዎች እንደተጠበቁ ሆኖ ደሃውን የሚነካ ስራ ከሰራን እጅግ ተስፋ ሰጪ ነው። በዚህ የተሳተፉ የግል ባለሀብቶች እንደ ራሳቸው ሀብት የሚሰሩ ሰዎች መመስገን አለባቸው። መውቀስ ብቻ ሳይሆን ሲሰሩ ማመስገን በጣም ጥሩ ነው። በግብርን ጨቃጨቃለን፣ በእንደዚህ አይነት ጉዳይ ደግሞ ማመስገን አለብን። ወጣቶች ቀድም እንዳያችሁ በየቦታው ወጣቶች አደባባዮች እያለሙ ነው። ግሪነሪ እየሰሩ ነው። አትክልት እየሰሩ ነው። ይታያል ሰው ወደ ስራ እየተነቃቃ መሆኑ። ያም ሆኖ አዲስ አበባ ገና ነው። ብዙ ስራ ይጠበቅብናል። እኛ ብቻ ሳንሆን የሚቀጥሉትም የመንግስት ኃላፊዎች ከኛ በኋላ የሚመጡትም ቀጣይ ስራ ይጠብቃቸዋል። ማደግ የሚችል መልማት የሚችል ሀገር ነው። ግን መልካም ጅምር የሚል ነገር ማየት እንችላለን። በሚቀጥሉት ሳምንት በሳምንታት የጃንጥራሩን እናያለን፣ የርስቱን እናያለን። እነዚህን ስናስተሳስር በከተማ ደረጃ ለውጥ ይመጣል የሚል ተስፋ ነው ያለው። ግምገማችን ፍሬ አፍርቷል። ውይይታችን ፍሬ አፍርቷል። እንግዲህ መገምገም ብቻውን በቂ አይደለም፣ ማየት ያስፈልጋል። ከሆነ ጊዜ በኋላ ሪፖርት ሲያቀርቡ እዚያ ጋማ እንደዛ አይደለም እነዚህ ለመናገር ማየት ይፈልጋል። እና ያየነው የተነጋገርንበት ጉዳይ መሬት እየነካ ነው ወይ ደሃ እየተጠቀመ ነው ወይ የሚለውን ለማየት ነው። እንግዲህ አዲስ አበባ ውስጥ በጣም ብዙ ደሃ ነው ያለው። ጥቂቶች መጠቀም ጀምረዋል። ብዙዎች እንዲጠቀሙና የደህንነት ነገር ታሪክ እንዲሆን ደህንነት እንድንበቀል ተባብረን መስራት ያስፈልጋል። ስራ ከሰራን ደህንነት ይጠፋል። ከሰራን የሰዎች ህይወት ይለወጣል። ቁጭ ብለን በመተንተን የምንቀይረው ሀገር አይደለም። ስራ ስለሚፈልግ የጀመርነው ነገር አጠናክረን መቀጠል ነው። ዛሬ ያየነው ተስፋ ሰጪ ነገር ነው። ይህንኑ እንግዲህ ይበርትሉ፣ ይቀጥሉ፣ ይትጉ፣ ይስሩ ነው የምንለው። ከንቲባ አዳነች በሁለት ክፍለ ከተሞች 5 የምገባ ማዕከል፣ 8 የዳቦ ፋብሪካዎች፣ ከነዚህም ውስጥ 3ቱ ማምረት የጀመሩ ዝቅተኛ ገቢ ያላቸው ዜጎች ጫና መቀነስ መሰረት ያደረገ የቤት ልማት ፕሮጀክት፣ የቤት እድሳት የከተማ ግብርና ስራዎች ሞዴል ተቋማትን በመፍጠር እየተሰራ መሆኑን ገልጸዋል። ይህ በሞዴልነት በሁለት ክፍለ ከተሞች እየተተገበረ ያለው የልማት ስራ በሌሎችም እንዲሰፋ አስተዳደሩ እየሰራ እንደሚገኝ ወይዘሮ አዳነች አሳውቀዋል። ዛሬ ያየነው የቂርቆስና የልደታ ክፍለ ከተማን ነው። እነኚህን ክፍለ ከተሞች ስደግፍ በጣም ደህንነት የሚበዛበት መሀል ከተማችን አካል በመሆናቸውና ብዙ ታሳቢ አድርገን የኑሮ ጫናቸውን መቀነስ የሚገባን የማህበረሰብ ክፍሎች ስላሉበት ነው የጀመርነው። ስናየውም እንደነበር ነው በዋናነት የመጀመሪያ ቅድሚያ የሰጠነው አንዱ ምገባ ማዕከል ነው። በእነኚህ በሁለት ክፍለ ከተሞች 5 የምገባ ማዕከሎችን ነው እንደ አዲስ እየሰራን ያለ ነው። በምገባ ማዕከል ብቻ ሳይሆን የዳቦ ፋብሪካ ማስፋፋት በሚለው ሀሳብ መሰረት 8 የዳቦ ፋብሪካዎችን ከትንንሽ ጀምሮ እስከ 100,000 ድረስ ማምረት የሚችሉ የዳቦ ፋብሪካዎችን ከዚህ ውስጥ 3ቱ ማምረት ጀምረዋል። ሌሎቹ ደግሞ በቅርብ ጊዜ ውስጥ ወደ ምርት መግባት የሚችሉ መሆን ችለዋል። በሶስተኛ የዝቅተኛው ማህበረሰብ ጫና መቀነስ ብለን የጀመርነው ፕሮጀክት የቤት ፕሮጀክት ነው። የቤት ፕሮጀክት ቤት መስጠትም ብቻ ሳይሆን ከተማውን ማልማት፣ አሁን ይሄ ቦታ የምንገኝበት እጅግ በጣም ከፍተኛ የሆነ ደህንነት ብቻ ሳይሆን ለከተማው የማይመጥን ገጽታም የነበረበት የህዝባችን ጉስቁልና በጣም ጎልቶ የሚታይበት ዋናው በከተማችን ውስጥ በዚህ ልክ ማሳያ የሌለበት ቦታ ነው። በድፍረት ነው የገባንበት። ወደ 3000 ሊመግብ የሚችል ምገባ ማዕከል እዚህ ገንብተናል። 35 ያክል ለሚሆኑ ደግሞ እዚህ ለሚኖሩ ለነበሩ እዚህ አካባቢ ይሰሩ ለነበሩ ዜጎቻችን እዚሁ ሱቅና መኖሪያ ቤት አንድ ላይ አያይዘን እየገነባን ነው ያለ ነው። አጠቃላይ ስለ ቤት በፎቅ ደረጃ በፈጣን በሶስት ወር የሚያልቅ ብለን የጀመርናቸው ወደ 200 ቤቶች በተባለው ጊዜ ውስጥ በሶስት ወር ውስጥ የሚያልቁ ናቸው። ሌሎች የደሃ ቤትን ባሉበት ደግሞ ማደስ እንደዚህ አይነት ለሁሉም ፎቅ ባንሰራ በተመሳሳይ ትኩረት የሰጠንበት ነው። በአራተኛ ደረጃ ትልቅ ትኩረት ሰጥተን የሰራ ነው የከተማ ግብርና ነው። የከተማ ግብርና ሞዴሎችን እንስራ ነው። ሞዴል እየሰራን ከዛ ሞዴል ወደ ወረዳዎች እያስፋፋን የምንሄድ ከወረዳ ወደ ብሎክ ከብሎክ ወደ ግለሰብ ቤት እየተስፋፋ የሚሄድ ነው። 100 ሞዴሎችን በአንድ ክፍለ ከተማ በሁለቱ ክፍለ ከተማ
ሁለት መቶ ሞዴል ተቋማትንና ግለሰቦችን ኮንዶሚኒየም መኖሪያ ቤቶችን ጤና ጣቢያዎችን እንደዚህ አይነት ቦታዎችንም ጭምር ተኛ አሁን ልማት የጀመርንበትንም ቦታዎች ጭምር ታሳቢ አድርገን ጀመረናል ብቻ ሳይሆን የመጀመሪያው ምርት ለመጠቀሚያነት ወደ ገበያ ጭምር መውጣት ይችላል በአንድ ወር ከ20 ቀን ውስጥ ማለት ነው። ባጭር ጊዜ ውስጥ የተሰሩት ፕሮጀክቶቹ በትኩረት ከተሰራ የማይቻል የሚመስሉ ስራዎችን መፈጸም እንደሚቻል ማሳያ ናቸው ብለዋል ከንቲባ ዳነች አቤቤ። እንግዲህ ከዚህ ምንድነው የምንማረው ነው ከተሞቻችን ከተማችንን እንደምናየው በአረንጓዴ የማልበስ ቀለሟን ስታንዳርድ የማድረግ ግንባታዎቹ እንዲነቃቁ የማድረግ መንገዶቻችን ደረጃቸውን ጠብቀው እንዲለሙ አረንጓዴ እንዲሆኑ እንዲያምሩ የማድረግ አደባባዮቻችን ስታንዳርዳቸው ወደ አንድ ደረጃ እንዲመጣና እንዲለሙና እንዲያብቡ የማድረግ ስራ እየሰራን ያለ ነው። ከተማችን ማሳመር ባንድ በኩል ለነዋሪዎቹ ምቹ ማድረግ በሌላ በኩል ደግሞ የነዋሪውን ጫና መቀነስን አስተሳስረን ነው እየሰራን ያለ ነው። ከዚህ በዋናነት የምንማረው የመጀመሪያ ይቻላል ነው። ትኩረት ከሰጠን ሀብት አላጣንም መሬት አላጣንም ዋናው ሐሳብ ነው ከልብ መስራት ነው። የምንሰራው ደህነት ውስጥ ስላለን ቀን ብቻ መሆን የለበትም። እነኚህ ስራዎች መቼም በአንድ ወር ከ20 ቀን ውስጥ ሊታሰቡ አይችሉም ቁጭ ብለን ፕላን እናደርግ። ነገር ግን 24/7 ነው ፕላን ያደረግነው። እዚህ ጋር የምታዋቸው ሰራተኞች ሁሉ 24/7 እዚህ ጋር ሺፍት ያደርጋሉ። የሚቀጥለው ሺፍት ሲገባ ተመግቦ ይገባል። ለመመገብ ብለው ሰዓታቸውን አሳልፈው ከዚህ የሚሄዱበት የሚያባክኑበት ሁኔታ የለም። ምግብ እዚሁ ይቀርብላቸዋል እና በረታታቸዋለን ስራቸውን ይከውናሉ ማለት ነው። በተለይ የቤቶቹም የግብርናውም በእንደዚህ አይነት ሁኔታ ነው ያለቀው። ሌሎችም ፕሮጀክቶቻችን እንዲህ ካልሰራን በስተቀር የተወሰነ ሰርተን የምናርፍ ከሆነ 11 ሰዓት ወይም 12 ሰዓት መሸ ብለን ቆጥረን ወደ ቤት የምንገባ ከሆነ እቺ ከተማ ልትለወጣችንም ኢትዮጵያ ልትለወጣችንም 24/7 መስራት አለብን ማስተባበር አለብን። መሪዎች ከፊት ሄደን ካስተባበርን የሚተባበር ብዙ አካል አለን ነው። ባለሀብቱ ይተባበራል፣ የአካባቢው ህዝብ ይተባበራል፣ እነኚህ እንደ ወጣት ጥፋተኛ የምናያቸው ልጆች ይተባበራሉ። እዚህ እየገነቡ ነው ያሉት። ይህንን ሳይት ክሊን ከማድረግ ጀምረው ግንባታ ውስጥ ገብተው ብሎኬት ከማቀበል ቤታቸውን አፍርሰው ክሊን አድርገው ከማቅረብ ጀምረው አብረው ነው የሰሩት። እነኚህ ወጣቶች ግን እዚህ ስፍራ ስንመጣ አትጠጉ፣ በጩቤ ይዋጋሉ፣ ሰዎችን ብዙ ጉዳት ያደርሳሉ፣ ወጣት ጥፋተኛ የበዛበት ነው የሚል ማስፈራሪያ ይነገር ነበረ። እኛ ያላስተባበር ነውን፣ እኛ ተስፋ ያልሰጠነውን፣ እኛ እንዲሰራ በሮች ከፍተን ያላሳየነውን ማህበረሰባችንን መውቀስ ተገቢ አይደለም። ፍቅር ስንሰጣቸው እጥፍ ፍቅር ሲሰጡ አይተናል። ለስራ ሲነቃቁ አይተናል። ሲሰሩ አይተናል። አጠቃላይ ይህንን አይተናል። ግን ይሄ ሞዴል ስራ እዚህ ላይ ብቻ የሚያቆም አይደለም። በሁሉም ክፍለ ከተማ የሚሰፋ ነው። አሁንም እየሰፋ ነው ያለው። በሳምንት አንድ ቀን በአምስቱም ክፍለ ከተማ ላይ የሰራውን ስራ ፕሬዘንት እናደርጋለን። ከዛ እሱን እየወሰዱ እየሰሩ ነው ያሉት ማለት ነው። ይሄ ነው ያለው። የሰው ተኮር ፕሮጀክቶቹን በከፍተኛ ደረጃ እየደገፉ ከሚገኙት መካከል አንዱ የሆነው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው ፕሮጀክቶቹ የደሃ ማህበረሰብን ኑሮ የሚያሻሽሉ በመሆናቸው ኩባንያቸው ለመደገፍ መነሳሳቱን ገልጸዋል። በቅርቡ መንግስት ሪፎርም እንዳደረገ ሁሉ ሚድሮክ ኢንቨስትመንት ግሩፕም ራሱን ሪፎርም አድርጎ አዲስ አደረጃጀት ይዞ መጥቷል። ከዛ ሪፎርም ዋናው አንዱ የማህበራዊ ኃላፊ ግዴታችንን መሬት ወርዶ ደሃው ጋር የሚደርስ ስራ መስራት ነው። ክቡር ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ የሸገር ዳቦ ፋብሪካን ገንብተን የጀመርነው። ነገር ግን በየእርሻዎቻችን ማዕድኖቻችን ባሉበት አካባቢ ለየአካባቢ ሰው ትምህርት ቤት፣ የጤና ተቋም፣ መንገድ፣ ውሃ እንሰራለን። እዚህ አዲስ አበባ ላይ ደግሞ በተለይ እኔ ያደግኩት ተክለ ሃይማኖት ነው። አባቴ ሱቃቸው በነበረበት ቦታ በጣም ብዙ ድህነት ነበር። ከአመት በፊት ከንቲባ ክብርት አዳነች ጠይቀውን አንድ መመገቢያ ጣቢያ ሰርተን በቀን 2000 ሰው እያበላን ነው። አመት አልፎናል። አሁን አዲስ አበባ ራሱ እንደገና ክቡር ጠቅላይ ሚኒስትሩ ግምገማ አካሂደው
ይሄ ደሃ ተኮር ስራዎች ላይ ከፍተኛ ርብርብ እንዲደረግ ባጭር ጊዜ እንዲደረግ በፕሮጀክት እንዶች ተቀርጸው እንዲሰሩ ካሳሰቡ በኋላ ክብርት ከንቲባዋ ባለሀብቶችን ሰብስበው አናግረው ነበር። ቤቶች መስራት ላይ ትልቅ አንድ አሁን ያያችሁት ኦቪድ ከሚሰራቸው አራቱ ታወሮች አንዱን እኛ ነው እናሰራው። ሁለተኛ ግን ይሄ የምታዩት መንደር በጣም ከፍተኛ ድህነት ያለበት ያደኩበት የተወለጀ ያደኩት እዚሁ ከዚህ ወረድ ብሎ ድሮ ቀበሌ ሰራሳ የሚባል ቦታ ነበር። ጥረታ ሰፈር ይባል ነበር። ከረዩ ሰፈር፣ ቆርቆሮ ሰፈር ተብሎ ብዙ ድህነት ያለበት በጣም ብዙ የድህነት የመጨረሻው ደረጃ ያለበትን አይቼን ያደኩትና እነዚህ ጎረቤቶችን ለመርዳት አቅሙ ሰጥቶኝ ዛሬ እዚህ መድረሳችን ደስ ብሎኛል። እዚህ ኖሩ የነበሩ ሰዎች ከፍተኛ ሰው ሊኖርበት የማይችል ቤት ውስጥ ነበር የሚኖሩት። እሱን አንስተን እዛ ጋር ሁለቱ ጋር ቤት እየተሰራላቸው ነው። ለጊዜው ቀበሌው ጊዜያዊ መጠለያ ሰጧቸው። በሁለት ወር ውስጥ ያልቃል የነሱን ቤት። ልጆቹንም ስራም ለመፍጠር ወደ 23 ሱቆች አብረው እየተገነቡ ነው። 3000 ድሆችን በቀን አንዴ ይመግባል። ይሄ በሞራልም በዜግነትም በፈሪሃ እግዚአብሔር ያለው ሰው በሃይማኖትም ኖብል የሆነ የሚባል ቅዱስ ስራ ስለሆነ በጣም ደስተኞች ነው። ሩቅ በመገባ ማከልና መኖሪያ ቤት ግንባታ መስክ ድጋፍ እያደረገ መሆኑን የሚናገሩት ዋና ስራ አስፈጻሚው ይህ በሁሉም መስክ መልካም የሆነ ተግባር ነው ብለዋል። ሚድሮክ ድሮ ድሃ ላይ ማይደርስ ድግስ ያበዛ ነበር። አሁን እሱ አይደለም። ድሃ ላይ የሚደርስ ስራ እንሰራለን። በተለይ ገጠር ላይ የውሃ አቅርቦት ላይ ትልቅ ስራ ለመስራት ስትራቴጂ ቀርጸን እየሰራ ነው። አዲስ አበባ ውስጥ ደግሞ እንዲሁ መመገቢያ ለሌላቸው ምግብ ማቅረብ ትልቅ ነው። ለተማሪዎች ማገዝ ትልቅ ነው። ጤና ሽፋንም ላይ ማገዝ ትልቅ ነው። በአሁኑ ባለን አደረጃጀት የማህበራዊ ግዴታ ዳይሬክቶሬት አለ። በእኔ ሲኦ ስር ኮሚሽነር አሊ ሱሌማን የሚመሩት ፕሮጀክቶች እየተጠኑ እንዲህ ያንን መተግበራችን በቀጣይም አብሮ የሚሄድ ነው።